የመስቀል በዓልን እናከብረው በዮድ አቢሲኒያ ባህል ምግብ አዳራሽ በመገኘት ነው። መስቀሉ ለኛ በራ መስቀላ በራ እንኳን አደረሳችሁ እንኳን አደረሳችሁ ብለናል። ዩኔስኮ ላይ የመስቀል በዓል ከተመዘገበ እነሆ 6 ዓመት ሞላው። ምንድነው የሚታወቃችሁ ጉራጌ ሲባል? የተለየ ችግር ካልገጠመው በስተቀር ቤት ውስጥ ያሳደገው ከብት ታታሺ እንቆምጣሺ ባበሮች መሃል እንትነሽነሽ የከኛ በየነጋ ነዋጎድ የበለጠ አስከብራቸው እንጂ አላወረዳቸው። ሰላሙን ፍቅሩን አንድነቱን ያስፋልን። እኔ ብኖር ኖሮ የሶፊ ጭፈራ ምንም ነው። Yeah.